የመስቀል ጦርነት ተካሂዷል በውጪ። ከዛ በኋላ ኦቶማን ቱርክ ዓለምን አንድ አድርጎ በእስልምና ለመውሰድ ጥረት የሚያደርግ በስካውሮፓ የሄደበት ድረስ ፈረንሳይ አካባቢ ተመለሰው በአውሮፓው በኩል። ስለዚህ ወደዚህም ደግሞ ሲበጡ ኢትዮጵያ አላስገባለች እንቅፋት ሆነቻቸው። ስለዚህ ግራኝ እንደ መተላለፊያ ነው የሆነው። ኢትዮጵያ ለዛን ጊዜ ግራኝ እንደወረራቸው ያስቡ ነበር። ቱርክ እንደወረራቸው ነው የሚያስቡት። እነ ነጋድራስ አለማየ ወርቃንተ ይባሉ በጣም የቱርኮችን ያንዳንዱ መረጃ አለተለት እንዳለመታደሩ ነው ጥፋት መቼስ ጥፍ የተባለሽ ከተማ ነጋድራስ ቢጎስማስ ማን ይባል ሆኖ ለነድንጋል ሰማል እንጂ አለተለት የቱርኮችን ዝግጅት ነግራኝ እንዴት እንደሚያሰለጥኑ በንግድ መስመ በኩል መሳራ እንዴት እየገባ እንደነበረ ሙሉ መረጃው ለንብረት እንግሊዝ ደርሰው ነበር። በ1508 ነው ግብጽ የተያዘችው በቱርክ። ከዛን ጊዜ ጀምሮ ቀጣዩ ከ1508 እስከ 1517 ድረስ ቱርክ ግብጽን ማነው ቱርክ በግብጽ በኩልና ኢትዮጵያን ለማዝ ግጅት ላይ ነበረች። ግራኝን ተጠቅማ ለማግባት ማለት ነው። ስንት አመት ማለት ነው? 9 አመት ግብጽ ላይ ተቀምጣ ደምቦች ቦርደሮችን ያዘች ግራኝን ታሰለጥን ነበር። ያን ይያንዳንዱን ለተለት ይያንዳንዱን መረጃ ኮከቤ ባንደው ነጋድራስ አለማየሁ ወርቃንተ ለተለት ለጽልብሪ ያደርስ ነበር። አጽልብሪ ያዘው የነበረው ጦር መሳሪያ ማነው የነበረው ሰራዊት እጅግ በጣም ዘመናዊ ሰራዊት ነበር። በአባቱ ባጽናው የተገነባ ነበር እና ከዛው አልጨመረም። ጥላትም ጠፍቶ ነበር አጋጣሚ ያባቱን ጥሩ ደግ ያባስ ስለነበሩ እና እሱ ነገር በጣም አዘናገው ልጅም ነበር አዘናገው። በመክብቱ ይወሰል መከራ አይሰማም የሚመጣለት መረጃም አይቀበልም። በኋላ እንደው ችግር ደረሰበት ሲጸጸት ራሱ እግዚአብሔር መንግስቴን ባይወዳትና ቢጥላት ነው እንጂ መልካሙን ነገር ቆ አስጠላኝ ነበር ያለ መጨረሻ ላይ ይጸጸት ነበር። እናና ከ9 አመት በሙሉ ሳይዘጋጅ ቆየ። በግራኝ ኮቶ የተካሄደው ጦርነት በግራኝ በቱርኮች መሳሪያ ነው። መሳሪያ ብቻ አይደለም አይዲያ አይዲዮሎጂ ያላቸው ሰዎች አማካሪዎች የጦርነት በቅሎ ፈረስ ግመል ሳይቀር መጥቶ የጂሃድ ባንዲራ ሳይቀር ነው የመጣው። ከሱ ጀርባ ታዝለው የመጡት አላማቸው የክርስቲያን ይባለውን አርማ በሙሉ አጥፍቶ ትልቅ ኢምፓየር የቱርክ ኢምፓየር የኦትማን ቱርክ ኢምፓየር መገንባት ነው የነበረው አላማቸው እንጂ ግራኝም ከጨረሰ በኋላ እንደማይቀጥል ግልጽ ነበር። ምክንያቱም የቱርክ ፍላጎት እንደዛ ስለነበረ ማለት ነው። ከ10ኛው እስከ 13ኛው ዘመን በአውሮፓ የነበረው የሮማን ግዛት በሙሉ አጥፍተው የእስላሚክ ኢምፓየር መገንባት ስለነበረ ህልማቸው የቱርክ ወራሪ ኃይል ነው አገሪቱን ወረራት እንጂ ግራኝ ማደር ነው ማደሪያ ነው እና ሌላ ባይድን የወረረን ማለት ነው። በዘመን ሂደት ዓለም የጦር መሳሪያውን ማሳደጋለች። በግራኝ ጊዜ አዳዲስ መሳሪያዎች ታይተዋል ኢትዮጵያ ላይ። ኢትዮጵያ ዘው ያን የነበረው ዱላ ጦርና ሰይፍ ብቻ ነው ጎራዴ ከዛው ጨለው። እና ቱርክ ረጅም ጊዜ ልምድ ያለው ብዙ ሀገሮችን በማጥፋት የነቅዱስ ጳውሎስ ያስተማሩባቸው ሀገሮች ራሱ ቱርክ የተባለው ሀገር ቱርክና ዩጎስላቪያ እኮ ናቸው በርካታ የቅዱስ ጳውሎስ ሀገሮች ስለዚህ አሁን ጠፍተው ይቀሩት። እነሱም በሙሉ በማጥፋት ብዙ ስትራቴጂ ያለው ኃይል ስለመጣ ያን የማጥፋት ስትራቴጂያቸው ተጠቀሙት እዚህ ሀገር ላይ እና ሰላም አጠፋው። ወርቅ ከኢትዮጵያ ይታፈሳል እያሉ በጣም በርካታ ግብጻውያን በርካታ ቱርካውያን በርካታ ህንዳውያን በሙሉ ዘይ ጦርነት ተሳትፈዋል። በግራኝ ጦርነት ማለት ነው። መሳራቸውን ይዘው የሰለጠነ የጦር ሰራዊት መጥቶ ታንክ ተኳሽ መድፍ ተኳሽ ነበር ይላል። ባርነት የሚባል ሰውን መሸጥ ኢትዮጵያ ለመጀመሪያ ጊዜ ያስገባ ግራኝ ኢምፖርት ያደረገ ግራኝ በውጭ ዓለም ባርነት የተለመደ ነው። በውጭ ዓለም ባርነት የተለመደ ነው። በኢትዮጵያ ግን ሰው ክቡር ነው። ማንም ባሪያ አይሆንም። በዛ በፊት የነበረው ታሪክ ማለት ማንም ለማንም ባሪያ አይሆንም። አብሮ ያገለግላል። ያለቃ እንትን ግን አብሮ ተዋርዳል። ሄራርኪካል ነው። እና ሚናስ ራሱ የለለድንግል ልጅ ሚናስ ራሱ ተማክቶሽ ጥሩ ነበር። ከዚያ በኋላ ግራውዲዮስ ሲነግስ የባርነት አዋጅ ካለከለ የባርነት ማንንም መሸጥ መለወጥ እንደችሉ ካለከለ አዋጅ አውጥቷል አለው። ከዛን ጊዜ ጀምሮ እስከ ማንድረስ እስከ አጽምልክ ድረስ ባርነትን መሸጥ መለወጥን እየተዋጉት ማለት ነው። እየተዋጉት ኢንትሮዱስ የሆነ ይዛን የገባብን በዛን ጊዜ ነው። ከዛ በኋላ ብታይ በጣም በርካታና ባጅፋርን በርታን ብዙ ባሪያዎችን ወደ እንትን ሽጧል ወደ ሳውዲ አረቢያ ልከዋል። ኢትዮጵያን ባሪያዎች አረፋቂ ይዛን ጊዜ ነበረው ዘረፋ ሲናገር እንታ በጣም ነገር ቀድም ነግረውን አለ። ኢትዮጵያ ይናክል ሀያል ሀገር ነበር ማለት ነው። ይናክል ባላብ ተገር ነበረችው ያሰኛል።
እግረ ደረቁ ነው የሚሆነው ሰኒ ከዛ በኋላ እንደው ያጠረብን መጣ እንጂ እግዚአብሔር አብ ሲዘረፍ ይላል ሲዘረፍ ይሄ ጣሃይ ክስቲፋኖስ አካባቢ ያለው እግዚአብሔር በዚያ አካባቢ ያለው ደብረ እግዚአብሔር እሱ ሲዘረፍ የነበረው ወርቅ ከመጭት 150 ሰው በሚሸከም ጀልባ ሶስት ጊዜ ለተመለሱ ያለው ይዘረፍ ነው ሶስት ጊዜ እኔ ጻፈው አረፋችን ሶስት ጊዜ ያ የተረከበው ለማን የተከፋፈለው እዛ ውስጥ ለጦርነት ለተሳተፉ ለቱርካውያን ለግብጻውያን ለህንዳውያን እና ለዚህ ለግራኝ ለሰበሰባቸው ደግሞ የመንደር እንትኖች ላይ ተከፋፈለው ሶስት ጊዜ 150 ሰው በሚሸከም ጀልባ ነው ዘረፋው የተከናወነው አላልቆ መጨረሻ ላይ ሳትለቀቁበት አረፋችን ይጻፈው ይና ለንጉሱ የሚገባው ግብር የነበረው በዛን ጊዜ የነበረው ከጎጃም ብቻ እንኳን ወጣው 30 በቅሎ ጭነት ወርቅ ይገባል እና የመጣ ዋሻ ውስጥ ነው የሚጨመር የነበረ ይሄን ያክል በጣም ሀብታም የነበረች ሀገር ነው። አገሪቱ በጣም ያጠፋት አንዳንደኛ ሰዎች እሱን ወራሪ አይደለም ለማለትም ይሞክሩ ሰው በጣም አለመታደል ነው። ኢትዮጵያ ቤተክርስቲያን የሚያቃት ሰው ኦርቶዶክሳዊ ነኝ የሚል ሰው ግራኝ ወራሪ አይደለም ካለ በአንዳንድ ከዚህ ነው የሚጀምረው። እንግዲህ በአንዳስቶ እንደዚህ ያደርጋልና እንዲህ የሚሉ ሰዎች አሉ። አንዳንድ በጣም ያሳዝናል። ግራኝ ወራሪ አይደለም የሚባለው በጣም ትልቅ ስህተት ነው። እነሱ አይነት ማህደር ደግሞ በአገር የለም በምድር ላይ። ቱርክ እንዳለ ውጦ በኢትዮጵያ ላይ የዘመተ ነው። ወራሪ በሁልጊዜ በባህሪው አጥፊ ነው። የነበረው ነገር እየደመሰሰ ነው የሚመጣው። እየደመሰሰ በአዲስ እየተካለ የሚመጣውና ትልቅ ክደት ነው ለኔ እንደዚህ ማለት። መካነ ስላሴ የሚባል ትልቅ ደብር ነበር ደውሎ አካባቢ ወደ ወራሪው ስንገባ እኔ ቦታውን አይቻለሁ የተመዘበረው ማለት በጣም ግዙፍ ከአጼን ወለ ድንግል በፊት ከአጼና ወር ጀምሮ የተሰራ ቤተክርስቲያን ነው። እና በጥርብ ድንጋ ተሰርቶ ካለቀ በኋላ ሙሉ ጥርብ ድንጋ ወርቅ ነው የለበሰው። 24 መንበር ነበረው ቤተመንግስት ውስጥ። አሁን ቅድስተ ቅዱሳኑ ያለበት ብቻ ነው ቤተክርስቲያኑ። ያ ቤተክርስቲያኑ ያረፈበት ዛሬ የቤተክርስቲያኑ ቅጽር ነው። በጣም ግዙፍ ስለነበረ በጣም ያሳዝናል። ትንሽ ጥርብ ድንጋዎቹ መሰረት ላይ ነው የሚገኙትና በቃ ቆፍረው አላልቅላቸው ብሎ ይሄንን የግራኝ ታሪክ ጻፊ አረባዊው ማለት ነው አረፋቂ ጽፎት እንዴት ኢትዮጵያውያን ዘም ኦርቶዶክሳውያኑ እንዴት ግራኝ ወራሪ አይደለም ይላሉ። ቤተክርስቲያኑ እንደ ግድግዳ ቆፍረው እንደ ጭቃ ቆፍረው ነው የወሰዱት። በርካታ ቤተክርስቲያን እንደዛ የተደረጉት ያኔ በርካታ ነገሳቱ ወርቅ ይሰጣሉ። ፈረንጆች ከመጡ በኋላ ነው ኢትዮጵያ ወርቅ ተመዝብሮ ለሰርግ ለጣት ቀለበት ወጣቱ የተቸገረ ለማግባት እድሜውን የሚገፋው እንጂ ያኔ ወርቅ በጣም ብዙ ነበር። በጣም እንዲህ አድርገው ቤተክርስቲያን አልሆን ሲል በቃ አቃጥሉት አላቸው ይላል ራሱ አረፋቂ እኮ ነው ጻፉ። በቃ እየቆፈረ ሁሉም ሰው ወርቅ የሚችለውን ከያዘ በኋላ ይሄ ነገር ያልቅም በሳት አቃጥሉት። ይህንን ታሪክ ጻፊዎች ጽፈውት ወራሪ አይደለም ማለት በጣም ትልቅ ባንዳነት ነው። እየዞረ ቤተክርስቲያኑ ምዝብር ነው ያደረጋት በነገራችን ላይ ምዝብር እና ተጽፎ የመጣ ስትራቴጂ ጭምር ስላለው በቀላሉ የግራኝ ዜና መዋዕል ጸሐፊ አረፋቂ ይህንን በምንም መንገድ ምን ማድረግ አይቻልም። እንዲህ አርጎ ያወደነ ዘራፊ አይደል ለነገር ለመንገስ ፈልጎ ነው እንዴት ይሆናል? ኢትዮጵያ ነገስታት ሲነክሱ እስላሞች ነው አላጠፉ አይደለም መሐመድም ነግሯቸው ወዛች ሀገር ቅን ፍርድ ወደሚፈረድባት ሀገር ሂዱ ነው። ነገስታቶቻችን አስተማማኝ ናቸው በዚህ ጉዳይ። ልብነ ድንግል እንደበዚሁ ከዋለልን ውለታ እጃ ለመስጠቱ ኢትዮጵያ በቀኛል ተገዛችም ምን ብለን ምን መካበት አንደኛው ጉዳችን በዮዲትም ንጉሱ አንበሳውድ ምጃል ሰጠን በዚህኛው ምጃል ሰጠን። ሆነ በሱ ዘመን በጣም ብዙ ሳቸው የሚገልጹታል ማስታወሳቸውን ባንዳዎችም አርበኞችም ተፈጥረዋል። በዛ ጊዜ የሚገርሙ ባንዳዎችም የሚገርሙ አርበኞች ከክፎ ወደ ጉምጣ ጥሩ ነውና ከባንዳ ተዝም ይለኝ አንድ ኮከብ የመላኩ ነው የሚባል የሚገርመው ኮከብ የመላኩ ከአጼ ነ ድንግል ቤተ መንግስት የነበረ ነውና ቀለበት ሰርቆ የወርቅ ቀለበት ጠፋ። ወደ ግራኝ ሄዶ ሰለመ። ኦልሬዲ የግራኝ ምስጢር አቀባይ ሆነ። ግን የንጉሱ አማካሪዎች መልምለው የላኳት አንዲት አርበኛ ነበረች። ስሟ ብርቄ ነው። የጠጃ ሳላፊ ነበረች በንጉሱ ቤት። ኋላ ዘይነብ አስማኤል የሚል ስም ተሰጣት እና አንደኛ በአጋጣሚ አፋርኛም ሶማሊኛም ትችላለች። ስለዚህ ወደዛ ወደ አፋር ስትሄድ በጣም ሁለቱም ቋንቋ ስለምትችል ትመቻለች ለመረጃ።
በጣም ወደ አርበኛ ናት። የንጉሱ ጥርጥሮ ማክረሽ ነበር ነው ስናቸው ያላቋት መልመለው አሰልጠነው እና እለት እለት ግራኝ ምን እንደሚያስብ ምን እንደሚሰራ ምን ሊሰራ እንዳሰበ አየች ትልካለች ወደ ማይከላይ መንግስ ግን አጽም ለንጋት ተጠቅመበት መረጃውን እናቃርዋየው ለስለሆነ እና እንዲ ያረጋች ስትሰራ ሰማይትነት ነው ነገራች ለችል እየሰራች ያለችው እና ያኮከ የመላኩ የሚባል ባንዳያት እንዲ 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 ሽቋት የመድግ ቤተ መንግስ ዋና እጃ ሰለክናት አለ አስገደላት። ኮከቤ ያገኘው እንትን ወርቅ ቀለበት ነው የንጉሴ ክብሮ ቀለበት ነው። በኮከቤ አይምሮ ውስጥ ቀለበቱ ከሃይማኖት በልጧል፣ ከሀገሩ በልጧል፣ ከክብሩ በልጧል። በጣም ደስ የምትለኝ ደግሞ አንዲት ሴት ስሟ እንደዘነጋት ነው ከሰማይ ተሰውሷታል። አባሳሉ ተማርካ ሄደች፣ ተማርካ ሄደች። በጣም ብልጥ ስለነበረች ለአንድ የጦር መሪ ሰጧት። ይከፋፈላሉ እነሱ ያው ብዙ ማግባትም በባህሪው ትምርታቸው ስለሆነ ተከፋፈሏቸው እና እሷ ለሷ አይደረሳትን የጦር መሪ በቃ ቶሎ ሃይማኖቴን ማስለመኝ እንዴ ያርገኛለች። እሺ ከዛ ከሚፈልገው በላይ ሆነችለት ከሚፈልገው በላይ። ከዛ ኒካን ተጋዘምታለው አለችው። ግን እኔ እሴት ልብስ አንተ የወንድ ልብስ ለብሰን ስንሄድ ደስ አይልም። ግዴ ለም የጦር ልብስ አለብስ የጦር ልብስ አለብስ ሁሉ ነገር አስተጣቀቀት አስተጣቀቀት። ከዛ በኋላ መከረቻቸው ጓደኞቿን ሲሆን ለላት ገላላችሁ አለዛ ከእናንተ ጋር የሚተኛው አንድ ወራሪ ገላችሁ ትሞታላችሁ አለቻቸው። ከዛ በኋላ ባደሩበት በሙሉ ማራኪዎቻቸውን ገለዋቸው አደረው ሴቶቹ። ከዛ ግን ያው በብዙ ስቃይ ነው የገደሏቸው። ምንም ማለት አይደለም መስራት ያለባቸው ሰርተው ስለሆነ የሞቱት። እንደዛ አይነት አርበኞች ሴቶች ኮናቸው እነዚህ ሳይፈልጉ ተማርከው ለሌላ ሚስት እንዲሆኑ መቼም ምንም ይሁን ሳይፈልጉ እንኳን በሃይማኖት ሳይመሳሰሉ በሃይማኖት ቢመስልህም ተማርከህ ገሌን አግባ ገሊትን አግባ ከተባለ አንድ ሰው የሞት ሞት ነው። ለማይፈልጉት ሲሸጡ በዛ መንገድ አርበኝነታቸው የተወጡ ሴቶችም አሉ። በዛ በግራ ይዘ በጣም በጣም ብዙዎች ናቸው። እኔ ማስታወሳቸው ሳቸው የሚጠቅሳቸው አዳሉ ተሰማ የሚባል የባሌ አካባቢ ገዥ ሆኖ ልምድ እንግዲህ ተሾመ ነበር እና ንብረድ እንግዲህ ሸሽተው ወደዚህ ወደ ሀገር ሲመጡ ወደ ላይ ወደ ሲሄዱ ሁለት አይነት እሱ ጦር አዘጋጅቶ ይዋጋ ነበር። እጅግ በጣም ጥሩ አርበኛ ነው። እና እሱ ሁለት ፈተናዎች ይመጡበት፣ አንደኛው ከቤተሰቦቹ ነው፣ ሌላኛው ደግሞ ከአንድ ባንዳ ከሆነ ስምኦን ከሚባል ክርስቲያን ነበር ገርዛ ለቤተሰቦች ለሚብሮ የሰለመ ሰው የመጣበት ፈተና ነው። ከቤተሰቦቹ አይ ግራኝ ሀያል ነው ልብነ ድንግልም ሸሽተው ወደ ዳሞ ሄደዋል፣ ከዚህ በኋላ አርፈህ ብትቀመጥ ይሻል፣ ከእሱ ጋር ታግለ ምን ታመጣለህ አሉት። እንደው እኔ መጽሐፉን ባነበው ደስ ይለኛል እንትን እንዳልሰባብረው። ጥንታዊ የኢትዮጵያ ስላም ጥበቃ ታሪክ የሚል ነው። 20 ዓመት በጋምሮ ንጉሴ የሚባሉ ኢትዮጵያዊ 20 ዓመት በእያንዳንዱ ገዳም ተንከራተው አጥንተው የጻፉት መጽሐፍ ነው እና ከዚያ ላይ የተገኘ አፍራሳ ዮሐንስ የሚባል ሰው የጻፈውን ሪፈር አድርገው ነው የጻፉት። ግራኝ ሀያል ነው፣ ንጉሱም ተሻሽተዋል፣ ስለዚህ አርፈ ብትቀመጥ ይሻላል ሲሉት እንዲህ አላቸው፣ አትገልግሉኝ፣ አታሳንፉኝ፣ ከጥላት ብሸሽና በበረሃ ብሸጎጥም እባቡ፣ ጅቡ፣ መዥገሩ፣ እሾሁና ጊንጡ ለብልቦ ይገለኛል። የምሰለፈው ለሚስትና ለልጆች አይደለም ለሀገሬ ነው። ኢትዮጵያ ብዙ ጀግኖች ነበሩባት፣ ክብሯን ጠብቀው ለእኛ አስረክበዋል። አገራችንን ለማን አስተላልፋችሁ መጣችሁ ቢሉን በመቃብር ውስጥ ማፈር አልፈልግም አላቸው። ቤተሰቦቹን በዚህ መልክ ከዚህ በኋላ አርፈ ተቀመጥ የሚል ሰው እንዳይገለግለኝ ብሎ ቤተሰቦቹ የመጣበትን ፈተና መለሰ። ይህ ሰው ጦር ሰራዊትን እያዘጋጀ በጣም በግራኝ ላይ ብዙ ጥፋቶችን ሲያደርስበት ግራኝ ሌላ ስልት ተጠቀመ። ምን አይነት ስልት ተጠቀመ? ድሮ ክርስቲያን የነበረ ሰው ስምኦን የሚባል ግን ከሰልሞ ከዛ ወደ ግራኝ አድሮ አዳሉ ተሰማ ናባ ሆኖ እንዲያመጣለት ደግሞ ሌላ የሚመስል ሰው ላከለት እና ያ ስምኦን እንዲህ አለው፣ እኔ ወደ ሙስሊም ሃይማኖት ወደ ግራኝ መግባቴ ወድጄ አይደለም ይላል። ስምኦን የሚባል ነው ሰልሟል። ልጆችን ለማሳደግና ቤተሰቦችን ለመርዳት ነው። አመጣጤ ወደ ሙስሊም ጦር ገብተህ ነፍስህን ልታድን ለመጋበዝ ነው ይለዋል። አርበኛ አዳሉም ጉዳዩን ካመዛዘነ በኋላ ችግሩ አንተ እንዳልከው ሳይሆን በመላ ኢትዮጵያ የደረሰ እንጂ በተወሰኑ ህዝቦች ላይ ብቻ የደረሰ አይደለም። ኢትዮጵያ የቱርክ ሀገር አይደለችም ይላል። ኢትዮጵያ የቱርክ ሀገር አይደለችም። ቱርኮች መጡብን እንጂ እኛ አልሄድንባቸውም። የኛ ሃይማኖት ኦርቶዶክስ ተዋህዶ ከዓለም ክርስቲያኖች እምነት አንዱ ነው። አገርን ለቀማ፣ ሃይማኖትን በግድ ላስካደ፣ ባህራችንና ቤተክርስቲያናችን ላቃጠለ፣ ወርቃችንን ለዘረፈ ሰው ግባ ማለት ትክክል አይደለም።
በምድር ላይ ለስንት ዘመን መኖር እንደምቻል የሰው ልጅ አውቅ። እኔም ከሰው ልጅ አንዱ ነኝና ምን ያክል ዘንድ ቀረኝም አላውቅም። ስለዚህ ተግቸው ዋጋዋለሁ። አንተን ከዚህ እንዳልገርልህ ከጠገብክበት ታዛ የምትተኛ ውሻ መሆንክ ናውቃለሁ። ሰይፌ እንዳንተ ባለ ደካማ ደም አይለወስም። ለጌታ አሻፈረኝ እምቢ አለ ብለህ ንገረው። እኔ ኢትዮጵያዊ ነኝ። ደሜ ለሀገሬ ክብር እንጂ እንደ ውሻ ላጎረሰኝ ሁሉ ጅራቴን ስቆላ አልኖርም። አንተና ሰበሩ የበላችሁበትን ወጭት ሰብራችሁ አጥብታ ያሳደገቻችሁን ኢትዮጵያን ዘርፋችሁና አዘርፋችሁ የባሪያ ባሪያ ሆናችሁ አዳሉ ተሰማ የባሻ ተሰማ ልጅ ነኝ አልመረከክም ሁላል። አሁን እዚህን ያዳሉ ተሰማ ንግግር ስታየው ከውስጥ የበቀለ የምን ተከተክ ለሀገር የሚሞት ስሜት ታለ። ግራኝ እንደወጋው አይደለም ያምን ሀገሩ እንደዚህ የዘረፋት ያለ ማን እንደሆነ ያቃል። ቱርክ እንደሆነች ይረዳል። ሀገራችን የቱርክ ሀገር አይደለችም ይላል። የባሪያ ባሪያ ናቸው ነው ያለው። ግራኝ ባሪያ ነው በቱርክ ያደረ ባሪያ። እነዚህ ደግሞ እንደገና ለግራኝ ሶስተኛ ባሪያ ማለት ሁለተኛ ባሪያ ይላል። እንታ ቢጨምርበት በጣም ደስ ይለኛል። በዛው ዘመን የሚጠቀስ አንድ ባንድ አለ። ግሸን አንዷ ያስቸገረች ነበረች። በግራኝ ጊዜ መርግ ጥሩ የናዳ እና መርግ ጥሩ መሳሪያ ስለሆነ ተደጋጋሚ ነው ግራኝ መግባት ያቃተው። ግሸን በሯ አንዲት ናት። ሲመጡ ያሸንፋቸዋል። በቃ በጣም ተቸገረ። አልሆን ሲል ጦር ማሪውን በቃ በየትኛው መንገድ አለው ይሄን ተራራ ሲዝ ትእዛዝ ነው የግራኝ ትእዛዝ። በቃ ይሄን ተራራ ማይዝ አለበት። መቅደላ አምባንና ግሸን አምባን ለመያዝ 3 ወር ሙሉ ፈጅቶበታል። 3 ዙር ሽንሽን ሰራዊቱን ፈጅቶ ተመለሰው። ከዛ መጨረሻ ላይ በቃ እንግዲህ ግራኝ እንተናን ካላስኩማ ኢትዮጵያን ማያዝ። ምክንያቱም መዛግብት መቀመጫ ናት። የሉላን ትምህርት የሚማሩባት ነው። አንዳንድ የሚያመጹ መዛው እንዲቆዩ የሚደረግበት ነው። ግሸን አምባን መያዝ ኢትዮጵያን እንደመያዝ ነው የሚቆጠረው። ተራራው ላይ የሚኖሩት የነገስታት ልጆች ናቸው። ግን ለነገስታቶቹ ብዙ ደግሞ አገልጋይ የሚሆኑ አሉ። ወንዶችም ሴቶቹም ውሃ በመቅዳት እንጨት በመፍለጥ በመውጣት ወደ ልብስ በማጠብ የሚላላኳቸው አገልጋዮች አሳዳጊዎች አሏቸው። እና ቅድም የጠቀሱት ደበበዛ የአንድ ልዑል አገልጋይ ነው። ስለዚህ በውስጠ ምስጢር የግራኝ ጦር አዛዥ ደበበን አገኘው እና መለመለው። ለሱ ኤጀንት አድርጎ መለመለው። ዩዋስ ይባላል። የዩዋስ አገልጋይ ነው። ኋላ ቀላል አይደለም ደበበ ለስራ ከበሰው። አይ እናንተ እኮ ለመድፍ ተኳሽ ለዚህ ትልልቅ ገንዘብ እንደምትከፍሉ አቃለሁ። እኔ ዝም ብዬ ወዳጅ እንሆን ስላልከ ብቻ ወዳጅ አልሆንም። ለእነሱ የምትከፍሉትን ገንዘብ ከከፈላችሁ በአንድ ጊዜ ግሸናን በአንድ ሲዙ አደርጋችኋለሁ። ምስጢሩ በእጅ ነው አላቸው። ከዛ ውጭ ግን ሺህ ጊዜ ብትጓጉ ግሸን አትይዙትም አላቸው። 1000 ብር በወሩ ለህንዶችም ለቱርኮችም ለግብጾችም እንደምትከፍሉ አውቃለሁ ነው ያላቸው። 1000 ብር እና በየወሩ ደግሞ 100 ወቄት ወርቅ እንደምትጨምሯቸው አውቃለሁና እሱ ከሰጣችሁን ችግር የለም አላቸው። አይ ደበበ እንግዲህ የግሸን ደብረከር የማርያምን ማለት ነው የመታችንን ጉዳይ ለሱ ምንም አይደለም። ምንም አይደለም። እዚያ የነበረው ክብር በሙሉ ለሱ ምንም አይደለም። 1000 ብር እና እዛም ስንት ዓመት ተከማቸ ቅርስ፣ ሃይማኖታዊ ጉዳይ ቅርስ፣ የሀገር ክብር ለደበበ ነው። 1000 ብር ታንኩ ብሩ ተላከለት። ከዛ በኋላ ዛሬ የግሸን አምባ ላይ ቅዱስ ገብርኤል ባለበት አካባቢ ስርጥ ጎዳናለች እና በዛች በኩል እንዲመጡ አደረጋቸው። ማንም አያውቅም ደበበ የማድረጉን። መልእክት ብቻ ነው በቁራጭ ወረቀት የላከላቸው። ስለዚህ ሰራዊቱ አርበኛው በዋናው በር ዛሬ ግሸን በምንገባበት በር በምስራቅ በኩል አሰብስፎ ሲጠበቅ ጠላት ከኋላ መጥቶ ከበባቸው። ያ ጠባቂ እንኳን አልተቀመጠበትም። ማንም ሰው አያውቀውም ተብሎ ስለታሰበያችን ስርጥ ጎዳና ባንዳ ግምግም ነው። ጓዳህን ያሳያል። በቃ ጓዳ ነው። አሁን የባንዳ ክፋቱ ከኛ ስለሆነ ይወጣ የኛ ከኛ ወጡ የኛ ግን አይደሉም ይላል ቅዱስ ዮሐንስ ስለመናፍቃን ሲናገር። የኛማ ቢሆኑ ከኛ ጋር ይጸኑ ነበር። ከኛ የወጡ የኛ ያልሆኑ ናቸው እንዳለው ባንዳ እንደዚህ ነው። ከኛ የወጡ የኛ ያልሆኑ ግን የኛን ጓዳ የሚያውቁ ናቸው ባንዳዎች። ብዙ የውስጥ ጠላት የሚከፋው ለዚህ ነው። ምን እንዳለ በደንብ ያውቃል። እና በጦርነት ህግ ባንዳ መመልመልም ህግ ነው የቀረው ከዚያ በኋላ። ስለዚህ ሰተት ብሎ መጥተው አንዴ ሆኖ ፈጇቸው። እዛ ያሉት የነገስታቱ ልጆች አንድ ሰው ሳይተርፉ አንባውን የሚጠብቁ 500 ሰራዊት ነው። አንዴ ለዘር ሳይተርፍ እንኳን ያስጨፈጨፈ ስታስቡ የሚያም ነገር ነው። ለ1000 ብር ብሎ ማለት ነው።
በኢትዮጵያ ለሚዛቀው እንደ ወርቅ እንደፈለክ ለሚታፈስ ለመቶ ወጭ ተርከም ያን ሁሉ ሰራይት አስፈጅቶ ያን ሁሉ እንትን አቃጥሎ በጣም ደስ የምትለኝ ደግሞ አንዲት ሴት ስሟ እንደዘነጋት ነው ከሰማይ ተሰውሷታል አባሳሉ ተማርካ ሄደች ተማርካ ሄደች በጣም ብልጥ ስለነበረች ላንድ የጦር መሪ ሰጧት ተከፋፈላሉ እነሱ ያው ብዙ ማግባትም በባህሪው ትምርታቸው ስለሆነ ተከፋፈሏቸው እና ሷ ለሷ አይደረሳትን ነው የጦር መሪ በቃ ቶሎ ዋይማውቴን ማስለመኝ እንዴ ያርገኛለችው እሺ ከዛ ከሚፈልገው በላይ ሆነችለት ከሚፈልገው በላይ ከዛ ኒካን ተጋዘምታለው አለችው ግን እኔ እሴት ልብስ አንተ የወንድ ልብስ ለብሰን ስንሄድ ደስ አይልም ግዴ ለም የጦር ልብስ አለብሰን የጦር ልብስ አለብሰን ሁሉ ነገር አስተጣቀቀት አስተጣቀቀት ከዛ በኋላ መከረቻቸው ጓደኞቿን ሲሆን ለላ ተገላላችሁ አለዛ ከናንተ ጋር የሚተኛው አንድ ወራሪ ገላችሁ ትሞታላችሁ አለቻቸው ከዛ በኋላ ባደሩበት በሙሉ ማራኪዎቻቸውን ገለዋቸው አደረ ሴቶቹ ከዛ ግን ያው በብዙ ስቃይ ነው የገደሏቸው ምንም ማለት አይደለም መስራት ያለባቸው ሰርተው ስለሆነ የሞቱት እንደዛ አይነት አርበኞች ሴቶች ቆናቸው እነዚህ ሳይፈልጉ ተማርከው ለሌላ ሚስት እንዲሆኑ መቼም ምንም ይሁን ሳይፈልጉ እንኳን በሃይማኖት ሳይመሳሰሉ በሃይማኖት ቢመስልህም ተማርከ ገሌን አግባ ገሊትን አግባ ከተባለ አንድ ሰው የሞት ሞት ነው ለማይፈልጉ ሲሸጡ በዛ መንገድ አርበኝነታቸው የተወጡ ሴቶችም አሉ በዛ በገራ ይዘው እንግዲህ ያው እግረ መንገዱን የኢትዮጵያ ታሪክ ዲክላይን የሚያደርገው ከዚህ ዘመን ጀምሮ ነው የተቃናንበት ጊዜ የለም በቃ ከግራይን ጀምሮ ወደ ታች ነው ግራፉም ያሳየው እስካሁን ማለት ነው ምራዋያንም ኢትዮጵያን አሁን አንዳንድ ሰው ከጣሪያን እናም መስለዋል ጥርስ የነከሱባት አይደለም ከግራይን ጀምሮ ነው ጥርስ የነከሱባት የአረቡ ዓለም በግራኝ በኩል ተሸነፈ ምራዋያን ደግሞ ግራኝን ለማስወጣት ለገዛ መጡ ጥቂት ናቸው የመጡት አገዘውና ኦሬዲ ጥሩ ነው ግን ቴንክ ዩ ብለን እናሰናብታችሁ ቢሏቸው አገር ቆርሳችሁ ስጡን ሃይማኖታችሁን ካቶሊክ አድርጉልን ምንም ጥያቄ የሀገራችን ባንዲራ እንስቀል ምን ያመጡ እንዴ አሉ ኢትዮጵያ አርበኞች ብልጦች ናቸው አባቶቻችን አይደለም ግላውዲዮስ አገሬን አግዛችሁ ስለ ድል እንዳስረጋችሁኝ አመሰግናለሁ አስፈላጊ ከሆነ ወረታችሁን ወርቅ በብረከታችሁ ይችላልው መሬት ቆርሽን አልሰጠው ሃይማኖት አልቀይርም አላቸው አርበኝነቱ ከዚህ ነው ከዛ በኋላ ሊቃውንቱም በደም እንደውም ትንሽ የበቁት እንደነ አባ ዝክሪና እንደነ አባ ያሉ አባቶች እነዚህ ሰዎች መላከራት ነው ሲጀምሪ መሎታሚን የሚለው መጻፋችን መቅደሙ ላይ ጽፈውታል ትንቢት ነው የተነገረው እነዚህ ሰዎች በሀገራችን ከቆዩ አደጋ ይደርስባታል ልጆቻችን ልጆቻቸውን ያገባሉ ከዛ በኋላ እነዛ ልጆች ያባቶቻቸውን ሃይማኖት እየተማሩ ያድጋሉ እየቆየ ይቀላቀልና ያጠፉብናል ታሪካችን ባለ ሃይማኖት ያጠፉብናል እንደውም ይሄ አይቀርም ከዛሬ ከግላውዲዮስ አንድ ተውሎ በአምስተኛው ንጉስ ይፈጸማል እነዛ አባቶች አምስተኛው ማልሶስ ነው የወሰነው ከግላውዲዮስ ጀምሮ ሲቆጣ ወደ ካቶሊክነት እንዲቀየር ያደረቁ ሁለት ሲያቶች ነበሩ። አንደኛው የቱርክ በዛ በኩል መምጣት በመጽዋ በኩል ቱርክ እየቀረበ መጥቶበት ነበር። እና መሳሪያ አስፈልገው ነበር የግራኝ ነገር እንዳይደግም ብሎ ስለፈራ መሳሪያ አስፈልገው ነበር። ሁለተኛው ደግሞ አቡነ ጴጥሮስን ከግብጽ የመጡትን ጳጳስ አርበኛ ጳጳስ ናቸው ነገራችን ላይ እያዋጉ ስለነበር በጦር ሜዳ እንዲገደሉ አስደረጓል እሱ። ስለዚህ የኢትዮጵያን ጳጳስ ላስገደለ ህዝቡን ፈራ። ስለዚህ ጦር መሳሪያ ማግኘት ፈለገ። ነጮች ደግሞ ትልቁ ተንኮላቸው ወደ ኢትዮጵያ ባራት መንገድ ይገባሉ ከገቡ በኋላ የሚያደርጉት አንደኛ የውጭን ዓለም የቃል ኪዳን ነው ምድራጉ ማሳየት ማማለል ነው ነገስታቶች ይመጡና ከአውሮፓ ሀያላ መንግስታት ጋር እናገናኛቸውና የጦር መሳሪያ እናመጣላቸው አጠራፋቸው አጠፋለሁ ያላቸው ያማሏቸው ነበር ፈረንጆች ናቸው በብዛት ለመኳንንቱም ቀራቢ ለንጉሱም ቀራቢ ለህዝቡም ቀራቢ ለካህናቱም ቀራቢ ይሆናሉ ከዛላ ንጉሱን ከካህናቱ ካህናቱን ከህዝቡ ህዝቡን ከማጣላት ሰራሉ ያሶራሉ እንዴ ንጉሱ እኮ ካቶሊክ ሆነ ይላሉ ከዛ ካህናቱ ደግሞ እንዴ ይሄ ንጉስ ካቶሊክ ወጻል አጼ ሚናስ ነው ሚገርም ጻፈጥረውበታል ሚናስንና ሚናስን እናቱ ነው አይደል አዎ እናት ስለዚህ እናትን ሻርና ንግስት አርግ እንጂ ሚስት እንዴ ነው በእኛ ሀገር ሚስቱ ንግስት ካተባለች ንጉስ አይባልም አሉት እውነት መስሎት እሱ ደግሞ ይሄን ሲያስብ ገና ሳይፈጽመው ሄደው ለለቃውንቱ ይሄ ንጉሳችሁ አደገኛ ነው አሏቸው ይሄው እቴጌብ ለሰብለ ወንጌል በህይወት እያለች ንግስነቱን ቀምቶ ለሚስቱ ሊሰጣት ነው ባንዳ እንግዲህ እንደዚህ ነው ሊሰጣት ነው ቆይታ ያላችሁ አሁን ይሄን ስራት ያደርገዋል አላቸው ከዛ በኋላ ለቃውንቱ አይ ይሄ ንጉስ ይሄን ያልማ
በህይወት ይያለች እናቱ ናት ሷን ሽሮማ ካደረ እንጣለው አለ ሲሉ ቶሎ ቶሎ ከንጉሱ ሄደው ነገስታቱ ካህናቱ እየመከሩበት ነው ብለው ደግሞ ለንጉሱ ከዛ በኋላ ንጉሱ በቁጣ ተነሱ በርካታ አባቶች ብዙ ግፍ ፈጸመባቸው አይናቸው ይጠፋጃቸው ተቆረጠው ማለት የሞቱም አሉ በዛ ዘመን ማለት ነው እንግዲህ እንደዛ አይነት በተለይ በቃ የመጨረሻ የሴራውን ባንዳ ያስለመሩት ፈረንጆች ናቸው ለኢትዮጵያ እንዲህ ያደረጉ ያጣሉ ያጣሉ ያው ሱስ ነው ይወስድ በደለሉት እንዴ አሁን ካቶሊክ ብትሆን እኮ አንተ ከውጭ እየመጣልህ ጦር መሳሪያ ከውጭ እየመጣልህ እንደዚህ በአለም ካሉ ሀያላን ነገሳት ትሆናለህ ነው በጣም ብዙ ደለሉት ሴራ የሚባል ነገር ኢትዮጵያ ነው ንጉስ ታማኝ ነው ህዝብም ለንጉስ ታማኝ ነው ንጉስ ሲነክስ ቃል የሚገባው ሶስት ነገሮችን ቃል ይገባል አንደኛው ቃል የሚገባው ሲቀባ ነው ሲቀባ የህዝብ እንደራሴዎች የገዳማት ተወካዮች በተገኙበት ሲቀባ ሀገር ከወራሪ እንዳት ደንበሯ እንዳይሽ እንዳይደፈር መጠበቅ አንደኛው ሁለተኛው ሃይማኖት ማስፋት ነው ልክ እንደ አጼ ገብረ መስቀል 500 ቤተክርስቲያኖች እንዳስገነቡት አይነት ማስገባት ነው ሶስተኛው ግን ቅንፍርት እንደሞላ ነው እነዚህ ሶስቱን እንዲጠብቅ በህዝብ መካከል በተከበሩ አባቶች ፊት ቃል ይገባል እና ያን ቃል ተጠብቆ ይኖራል እሱን ቃል ካልተጠበቀ ኪዳነ ዳዊት ፈርሳል የኢትዮጵያ ሃይማኖት ካቶሊክ ነው እንዴ አዋጅ ንገራሉት አንተም በይፋ ተጠመቃሉት እነዛ ዮሳውያን አጠመቁት በይፋሱ ከዛላ በግድ እንግዲህ ኢትዮጵያውያን ማንኛውንም የመጡትን ለሃይማኖት ዘይመጡትን በፍቅር ነው የሚቀበሉት ኦርቶዶክሳውያንን የተወለደባቸውን ምዕመናን በግድ ካቶሊክ ነው ብሎ አዋጅ ነገረ በጣም ብዙ ሰው በግፍ ተጨፈጨ በአንድ ቀን እስከ 8000 ሰው የሞተበት ጊዜ አለ ደንቀዛ አካባቢ ማለት በአንድ ቀን ነው 8000 ዘልንግል በጦር ሜዳ ገለውታል አጼ ያቆብን ከንግስና ወርዶ አስረውታል ሚያሪያው ስለ አስረውታል እኮ ኢትዮጵያ ሃይማኖታቸውን ቀይረዋል ተብሎ ንጉስ አይፈራም የኢትዮጵያ አርበኛ አው የሰማይት ነጠላይ ስላለው ንጉስ ነው ማለት ሰው በሃይማኖት ከመጣበ በቃ ንጉስ ነው እንዳል ነገር የለም ማንንም ሰው ቅዱስ መጽሐፍ ለተሾመ ሁሉ ተገዙ ይላል ሃይማኖትን ካለጣው ስገር ካለ ግን ንጉስ የሚባል ነገር የለም ያን ጊዜ ይሄ ህግ አይሰራም በዚህ ሰዓት ለተሾመ ሁሉ ተገዙ ማለት ሃይማኖትን ካድ ለጣው ስገድ ሳይልህ እንደ መንግስት ካስተዳደረህ ችግር የለም ሃይማኖትን ካድ ለጣው ስገድ ካለህ ግን ያንተ ንጉስ አይደለም ይሄ ክርስትና መርህ እንደዛ ነው በርግጥ አሁን በሴኩላሪዝም አለማምደውናል ይሄን እስካሁን ይሰጣል ሰው ከዝንጀሮ መጣ ቢል ትምርት ደሞ እኮ ለዛው ሳይንሳዊ ማረጋገጫ የሌለው በወሬ ተሞላ ነው ቲዮሪ ቲዮሪ ደግሞ ተራ ቲዮሪ ነው የውሸት ቲዮሪ ነው ግን ያልተቃወመ ይሄ ስንፍናችን ነው አርበኞች አልሆንም ማለት ነው የድሮዎቹ ግን በእንዲህ ያለ ነገር አይደራደሩም ንጉሱን ተቃወሙት እንዴ ያንዲ ንጉስ ማለት እኮ በጣም አሁን ፕሬዝዳንት ጠቅላይ ሚኒስተር ከምንለው ጋር የሚገናኝ አይደለም ምን እኩል ሱፍ ለብሰ ነው ንጉስ ያንዲ እኮ ንጉስ ማለት አንደኛ ንጉሱ በጣም እውነተኛ ነው ንጉስ አይዋሽ ንጉስ ጥንቁቅ ነው ንጉስ አይጨፍርም ንጉስ ተራ ቦታ አይገኝ በጣም ክቡር ነው ንጉስ ንጉስ ክቡር የሆነ ይሆናል ህዝቡ ጋር በጣም ወጫዋል እና ህዝቡ እንደዛ ነውና ያን ጊዜ ሃይማኖት ጉዳይ ሲመጣ ግን ከታሪክ ከባህል ሲወጣ በቃ አለቀ። አብዛኛው ኢትዮጵያዊ ግን በአርበኝነት ሰማይትነት ያመልጥህ የሚለው ነገር የመጣው በኢትዮጵያ አንግዜ ነው። ብላሳስተን ታንቦቱ መመለሳቃተ። ከዛ ፋሲል ነው ወደ ገዳማውን አባቶች ሄዶ እባካችሁ አባቴን አድኑልኝ ሲል እንዴት እናድነዋለን? የኮተለከ ነው ተባለ። አይ ካዳናችሁልኝ የምትፈልጉት ነገር አደርጋለሁ ብሎ እንደውም ማህበረ ስላሴ አባ አምደ ስላሴ ይባሉ ማህበረ ስላሴ ገዳም አምደ ስላሴ ይባሉ ከአምስቱ አምደዎች አንደኛው ነው። እና ከዛ 21 2 3 ሱባኤ አድርሰው ነው ጸበል ጠምቀው ተፈወሰ ንስሐ ገብቶ ከዛ ቀደም ለታ እንዳሉት ካቶሊክ ይፍለስ ኦርቶዶክስ ትመለስ ፋሲል ይንገስ ብሎ አዋጃዎች እና ከቤቱም ውስጥ አርበኝነት ነበር ከራሱ ህዝቦች ልጆች ጋር ማለት ነው ውስጥ ተቀሰፈ ኋላ እንደገና ተሳስቻለሁ ብሎ ንስሐ ገብቶ ካቶሊክ ይፍለስ ኦርቶዶክስ ይመለስ ፋሲል ይንገስ ብሎ አዋጅ ነገረ የእግዚአብሔርን መቅሰፍት ያርበኛውም ጽናት እሱንም ወደ ተክሳት መለሰው ንስሐ ገብቶ እንዲሞት አደረገው ዘበላ ያው ፋሲል በኔ ስርዓተ መንግስት በኔ ዘመን አንድም የውጭ ሀገር ዜጋ ኢትዮጵያ እንዳይመጣ ህግ አወጣ ክሎዝድ ዶር ፖሊሲ ምን ነው አወጣ አንድም የውጭ ሀገር ዜጋ እንዳይመጣ ኢትዮጵያም ያሉት ይውጡ አሁን አይቻለም እንደዛ ምክንያቱም ልብሳችን ከቻይና ጃኬታችን ከእንትና ካልሳችን ከእንትና ነጠላችን ጭምር ከቻይና ስለሚመጣ የተመለመለ ግድሩን እንቀራለን ያኔ ግን ምንም አይፈልጉም ከውጭ አሁን አንዳንድ ሰዎች ኢትዮጵያ ኋላ ቀርናት የድሮ አባቶች ሳያሰለጥኗት እንዴ ምን ማለት ነው ጥገኛ የሆነው ያኔ ነው ዛሬ
ያኔ የሚለበሰውን ልብስ አለመልበሳቸው አይደለም አባቶቻችን መለካት ያለበት። ያኔ ከነበረው ዓለም ምንም አይፈልጉም ነበር። እኛ ግን ኤቭሪቲንግ ከውጭ ነው የሚመጣው። አሁን ስንዴ ሳይቀር እናመጣለን። ምን ደግሞ አይመጣው አሁን ከውጭ? ኢትዮጵያ ውስጥ ያሉ አፍሪካዎች እንኳን የሆነ ፓርታቸው ከውጭ ነው የሚመጣው። የሆነ ኬሚካል ይማሩበት። ገበሬው ብቻ ነው በነበረው እንቁላል ከውጭ ያስገባል ነው። አረ ምንም አናስገባው ነው ጉድ ነው። ወደፊት እንጀራ ኤክስፖርት ይደረጋል፣ ወደ ኢትዮጵያ ኢምፖርት ይደረጋል። ጤፍ ይገዛሉ። ልክ የጋምቤላን ቀርቀሃ ሽጠን ስንት ቅንጨት የጥርስ መሳቂያ እንደምናመጣው ማለት ነው። ጥገኛ ስለሆነ እኮ ነው ራሳችን ችለን ብንቆም እኮ። ይሄ ስልጡኑ አሁን ሰለጠን ይላል። ምን ስልጡን ነው? ጥገኛ ነው የሆነው። ትምህርቱ ጥገኛ በጎግል ተጠግቶ ነው። ይሄ ዶክተር የጎግል ጥገኛ ነው። ከራሱ ምንም ነገር አያውቅም። አንድ መጽሐፍ ሳያንጠለጥል አውራ ብትለው 5 ደቂቃ ያወራ። ጥገኛ ነው። ሁሉ በሁሉ ነገር በትምህርት ጥገኝነት ነው፣ በጤናው ጥገኝነት ነው። ምን ለማን በሁሉም ሴክተር ጥገኞች ነን። ፋሲሊያን አወጣ፣ አርበኛው አለ፣ ሊቃውንቱ አለ። የፈለሰውን የተበላሸውን እንደገና አስተካከሉት። ሀገሪቱ ፎ ያለ ትንሽ ጊዜ። ለዛ ነው ሴትል አደረገ ቤተ መንግስቱ። በነገራችን ላይ አንድ ቦታ እንዳይሆን ተደርጎ ነበረ። በአንዳየ ብዛ ሲመጣ ከላስታ ከእነ ቅዱስ ላሊበላ ጀምሮ እኮ ሙቤብል ነው ቤተ መንግስቱ። ትንሽ ቋሚ ቤተ መንግስት የተሰራው ያን ጊዜ ነው። ለምን? ጠላት ከውጭ ስለሆነ በብዛት ኢትዮጵያ ጠላቶች ውጭ ስለሆኑ ያንን ሲዘጋው ኦፎ ያሉ ቁጭ ብሎ ቤተ መንግስት ሰሩ። ደርቦሽ ያፈረሳቸው እንጂ በርካታ አድባራት ተሰሩ። ኦሪት ወደ ኢትዮጵያ ሲገባ ጸባል ነበረ አይደለ? አዲስ ኪዳንም ወደ ኢትዮጵያ ሲገባ ጸባል ነበረ። ካቶሊክ ወደ ኢትዮጵያ ሲገባ ግን 17 ዓመት ጦርነት ነበር። ምክንያቱም ምን ስለሆነ? ኦሪትም ይጠበቃል፣ ህግ እግዚአብሔር ነው ይጠበቃል። ሐዲስ ኪዳንም በጽኑ ይጠበቅ ነበረ እና የምስራች እንደተፈጸመ ማንም ሀገር ሳይሰማ ኢትዮጵያ ቀድማ ሰምተዋለች። ያንን የምስራች ምንም ደም ሳይፈስ ተቀብለዋለች። ካቶሊክ ግን ከማይጠበቅ ያልተጠበቀ ወይም ደግሞ ከኢትዮጵያውያን ውጭ እሳቤ ውጭ የሆነ ስለሆነ 17 ዓመት ደም ፈሶ ነጻ ሆነዋል። እና ዮሳውያን አልተለዩንም እስከዚች ደቂቃ ድረስ ከስር ከስራችን አሉ። ግን በዛው መጠን አርበኛ እያገኙ አይደለም አሁን።